እስቲ ዛሬ ፈረንጆች አማርኛን አቀላጥፈው ማውራት እንዲችሉ እናደርጋቸው እንዴት ይሄንን ማድረግ የሚቻለው ካርቲፊሻል ኢንተለጀንስ ከተገኘ የቴክኖሎጂ ውጤት ይሄንን ቴክኖሎጂ በአሜሪካና በአውሮፓ የሚገኙ በሺዎች የሚቆጠሩ ድርጅቶች አሁን እየተጠቀሙት ይገኛሉ ያንን ቴክኖሎጂ በመጠቀም ገንዘባቸውና ግዚያቸውን በ90% እንዳሻሻለላቸው ጥናቶች ያመለክታሉ በተለይ ሜንስትሪም ላይ ሊሆን ይችላል ሶሻል ሚዲያ ላይ የምትሰሩ ሰዎች ይህንን ቴክኖሎጂ ልታውቁ ይገባል ቴክኖሎጂው በአንነት የሚሰራው የሰጠነውን ቴክስት ወደ ቪዲዮ መቀየር እስቲ እንዴት ነው የሚሰራው አብረን እናያለን ወደ ቪዲዮ የካምፓኒው ስም ሲንተሲያ አድራሻው ደግሞ synthesis.io ነው ጉግል እናደርጋለን የመጀመሪያ የሚመጣን ላይ ክሊክ እናደርግ ይሄንን ገጽ እናገኛለን እዚህ ገጽ ላይ ከታች ያለውን ሊንክ create a free AI video የሚለውን እንከፍታለን ከዛ እነዚህን ቴምፕሌቶች እናያቸዋለን ሴድ ስፒች learning and development complement how to video የሚለውን ጽድት አድርጎ ይሰራልና ወደ መጀመሪያው እንመለስና synthesis demo የሚለው ላይ ክሊክ እናደርጋለን ከዛ ከታች ጽሑፋችንን እንከትበት እኔ ኮፒ ያደረኩት ስለ ኢትዮጵያ የሚለውን የመጽሐፍ ቅዱስ ክፍል ፔስት አደረግና continue ለዋለን የሚጠይቀን መስፈርት የመጀመሪያ ስም የአባት ስም ከዛም በኋላ ቪዲዮ የሚላክበትን ኢሜል አድሬስ እንከተለታለን ከዛም በኋላ ይሄንን ኬት እንደሰማን ዝርዝር ይሰጣናል ከነሱ ውስጥ ምርጫችንን እንመርጣለን ከዛ ቼክ አድርገን ጀነሬት ፍሪ AI ቪዲዮ እንለዋለን ከዛም በኋላ ወደ ኢሜል ነው የሚወስደው ሁለት ነገር ነው የሚያመጣልን መጀመሪያ ሪቪው ያረጋ እንደሆነ ኢንፎርም ያረጋናል ከዛ ቪዲዮ ሬዲ ሲሆን ደግሞ መልእክት ያመጣልናል ሬዲ የሚለው ውስጥ ስንገባ ምናገኘው ይሄን ይመስላል ክሊክ ሄር ቱ ዋች ዩር AI ቪዲዮ የሚለው ላይ ክሊክ እናደርጋለን ክሊክ ስናደርግ ምናገኘው ቪዲዮ ይሄን ይመስላል የሁለተኛው ማን ስም ቢሆን ነው እሱም የኢትዮጵያን ምድር ሁሉ ይከባል ዘፍጥረት 2:13 እንግዲህ ፈረንጆች ጽድት ያለ አማርኛ መናገር እንዲችሉ ማድረግ የሚያስችለው ቴክኖሎጂ ይሄ ነው ተጠቀሙበት።